ሰላም ሰላም እንደምንሰነበታችሁ ለምለም ነኝ። ዛሬም እንደተለመደው በአዲስ ስራ ተመልሻለሁ። ያው እዚህ ጋር እንደምታዩት ቆንጆ የሆነ የሚጣፍጥ በቀላሉ የሚሰራ አዚፋ አብረን እንሰራለን። እንደምትወዱት ተስፋ አደርጋለሁ። በዚህ አጋጣሚ ደግሞ አዲስ ከሆናችሁ ሰብስክራይብ እንድታደርጉኝ በትህትና ጠይቃለሁ። እንግዲህ አሁን ወደ አሰራሩ ሄዳለሁ። አብራችሁን ቆዩ። እንግዲህ አዋዜውን ለመስራት በዋነኛነት ሰናፍጭ ያስፈልገኛል። ሰናፍጭ ደግሞ ከዚህ በፊት አይታችሁ ማታውቁ ካላችሁ ሰናፍጭ ይሄንን ይመስላል። በእርግጥ የተለያዩ ሰናፍጭ አይነቶች አሉ። እኔ በአካባቢ ያገኘሁት ትንሽ ተለቅ ያለና ጠቆር ያለውን ነው። ከዚህም በጣም ድቅቅ ያለም አለ፣ በጣም የነጣም አለና ያው እንዳትደናገሩ በአካባቢያችሁ ያለውን አይነት መግዛት ትችላላችሁ። ብዙ ጊዜ ህንዶች ሱቅ ይገኛል፣ ሆል ፉድ ስቶር ውስጥም፣ በዚህም ደግሞ አማዞን ላይም ማግኘት ትችላላችሁ ማለት ነው። እንደምታውቁት ከሆነ በጣም ብዙ ኒውትሪሽን በውስጡ አለው እና ብዙ ጊዜ ብናዘወትረው ጥሩ ነው ብዬ አስባለሁ። እንዴት አድርጌ እንግዲህ እንደማዘጋጀው አሳያችኋለሁ። በዚህ አጋጣሚ ደግሞ አንድ ዩቲዩበር አለች፣ በጣም ጎበዝ ዩቲዩበር፣ ሰናፍጭን እንዴት አድርጋ አዘጋጅታ ለረጅም ጊዜ ቤቷ ውስጥ እንደምታስቀምጥ ያሳየችን ዩቲዩበር አለች እና ሊንኳን ከካመንት በላይ መጀመሪያ ካመንት ላይ አደርግላችኋለሁ። እዛ ላይ ሄዳችሁ ሰናፍጭ መስራት የምትፈልጉ ከሆነ ማየት ትችላላችሁ ማለት ነው። በጣም ጎበዝ ልጅ ናት። ከዛ ይሄንን እንደዚህ አድርጌ ፈጨዋለሁ። የሚገርማችሁ ነገር በፊት ምገዛ የነበረው ከሀበሻ ሱቅ የተፈጨውን ነበርና የተፈጨውን ስገዙት አንዳንዴ ስከፍታችሁ እንኳን ስታሸቱት ለረጅም ጊዜ ስለሚቆይ ነው መሰለኝ ሽታው ጠንካራ አይደለም እና ብዙም እንደውም አይሸትም። ይሄን ግን አሁን እንደዚህ ፈጭቼ ስከፍተው በስማም ቤቱን ሁሉ ነው ያወደው ሽታው። ያው ሰናፍጩ በጣም ይሰነፍጣል ማለት ነውና ፍሬሽን የመሰለ ነገር የለም። ራሳችሁ ገዝታችሁ እንደዚህ አድርጋችሁ ብትፈጩት ስትፈልጉ ማለት ነው ጥሩ ነው ብዬ አስባለሁ። ምክንያቱም አሽጎ ለምን ያህል ጊዜ እንደቆየ ስለማታውቁ እንደዚህ በምትፈልጉበት ሰዓት መፍጨቱ ጥሩ ነው። ከዛ ይሄንን እነፋና ግማሹን የምጠቀመውን ያህል ለአዚፋ አስቀምጥና ያኛውን ደግሞ በጥብጬ ፍሪጅ ውስጥ አስቀምጠዋለሁ በአዋዜ ማለት ነው። እና እዚህ ጋር እንደምታዩት ምስር ቀቅዬ ድፍን ምስር ቀቅዬ አዘጋጅቻለሁ። ይሄ ደግሞ ያው ሰናፍጩን የፈጨሁት ሰናፍጭ ነው። መልኩ ይሄንን ይመስላል እንዳያችሁት። በተጨማሪ ደግሞ የተለያዩ የአትክልት አይነቶች እዚህ ላይ አዘጋጅቻለሁ። ቪዲዮ እንዳይረዝም ከታትፌ ሁሉ ነገር አዘጋጅቼ እመለሳለሁኝ። ያው እንግዲህ እዚህ ጋር እንዳያችሁት ከታትፌ አሳምሬ መጥቻለሁ። ድፍን ምስሩም ያው የቀዘቀዘ ስለሆነ በጭልፋው ዳጥ አድርገዋለሁኝ። ቃሪያ በርከት አድርጌ ያዘጋጀሁት ያው በጣም የሚያቃጥል ቃሪያ ነው የመረጥኩት ማለት ነው። ሽንኩርት፣ ነጭ ሽንኩርትና ዝንጅብል፣ ስፕሪንግ ኦኒየን የሚባለው ደግሞ ባሮ የሚባለው ነው መሰለኝ እና ቀዩ ሽንኩርት አዘጋጅቻለሁ። ይሄን ፊጦንም አዘጋጅቻለሁ። ሎሚ በእርግጥ እዚህ ጋር አንድ ነው ያሳየዋችሁ፣ ግን ከአንድ በላይ ነው የምጠቀመው። ከዛ ዳጥ ካደረግን በኋላ ሰናፍጩን የምትፈልጉትን ያህል ሰናፍጭ መጨመር ትችላላችሁ። በርከት አድርጋችሁ ከጨመራችሁ ያው ትንሽ በቆየ ጊዜ በደንብ ነው የሚሰነፍጠውና ማበርከት ትችላላችሁ። እኔ ግን እየቀመስኩኝ ጨምራለሁኝ። ከዛ ደግሞ ኦሊቭ ኦይል፣ ሽንኩርት፣ በቃ ሁሉንም ተራ በተራ እየጨመራችሁ በቃ ሽት ማድረግ ነውና እና ነጭ ሽንኩርትና ሽንኩርት የማይመቻችሁ ሰዎች ካላችሁ አሁን ጓደኛዬ ነጭ ሽንኩርትና ሽንኩርት እንደዚህ ፈጦ ስትበላው ብዙም ደስ አላትም እና ምንድነው የምታደርገው ሽንኩርትና ነጭ ሽንኩርቱን በዘይት ጥብስ ታደርገውና ብዙ እንዳይሰማ ማለት ነው ከጠበሰች በኋላ ላዩ ላይ ተጨምራለች እና በተረፈ ሽንኩርቱን ቃሪያውን
ስፕሪንግ ኦኒየኑን ቃሪያውን ሎሚውን ሌላውን ደግሞ ያው ላይ ትጨምራለች ማለት ነውና ሽንኩርትና ነጭ ሽንኩርት የማይፈልግ ሰው እንደዛ መጠቀም ይችላል። ቆንጆ ሐሳብ ነው ይሄ። እና እንደዚህ ስታማስሉት ደርቆ ከደረቀባችሁ ሎሚውንም በርከት አድርጋችሁ መጨመር። እንደውም ሎሚና ዘይት ሞር በተጨመረ ቁጥር በጣም ነው እንደውም ሞር የሚያጣፍጠውና ያው አትሳሱ፣ ጨመር አድርጉበት ሎሚውና ዘይቱን ማለት ነው እንዲጣፍጥ። ከዛ እንደዚህ ከተዘጋጀ በኋላ ያው ፍሪጅ ውስጥ አትሊስት እስከ ሳምንት ድረስ ይቆያል በጣም በሚጣፍጥ ሁኔታ ማለት ነው። ለዛ ነው ቲማቲም ያልጨመርኩት። ቲማቲም ብዙ ጊዜ ሲጨመር ለሳምንት ወይ ለረዘም ያለ ጊዜ ውስጥ ፍሪጅ ውስጥ ሲቀመጥ ቴስቱ ብዙ አይመቸኝም ለኔና ለዛ ነው ቲማቲም ያልጨመርኩት ማለት ነው። ቲማቲም አፍቃሪዎች ካላችሁ ደግሞ ያው ቲማቲም መጨመር ይቻላል፣ ምንም ችግር የለውም ማለት ነው። እና እየቀመስን የሚያስፈልገውን ነገር እንጨምራለን። ያነሰውንም እንደዚህ እያደረግን እየጨመርን ያው ዘይቱ ብዙ እንዳይመስላችሁ ምክንያቱም በደንብ ስለማያወጣ ለዛ ነው እንትን የምለው እንጂ ብዙ አያወጣም። ከዛ በደንብ ሽታ አድርገነው ለ2 ሰዓት ወይ ደግሞ ለ3 ሰዓት ያህል ፍሪጅ ውስጥ ቀዝቀዝ እንዲል እናስቀምጠዋለን። በደንብ ደግሞ ሰናፍጩም አብሮ እንዲዋሃድ ማለት ነው። ትንሽ ጨው ያነሰ ስለመሰለኝ ትንሽ ጨው ጨምራለሁ። ከፈለጋችሁ ደግሞ ትንሽ ራሱ ቅመም ይሄ ቁንደ በርበሬ መጨመር ትችላላችሁ። ትንሽ ሰናፍጭ አድርጌያለሁ እና በጣም ነው የሚጣፍጠው። እንደዚህ አድርጋችሁ ብትሰሩ እና ብትሞክሩት በጣም ተወዱታላችሁ። መልኩ ራሱ እንደምታዩት በጣም ቆንጆ ነው። በዛ ላይ ደግሞ ቃሪያው በጣም የሚያቃጥል ስለሆነ ያባላል ማለት ነው። እንደዚህ ጾማችሁ ልክ ስትበሉ ቃሪያው ሲያቃጥል፣ ሰናፍጩ ሲሰነፍጥ ሁሉ ነገር አብሮ በደንብ ነው የሚያባላው እና እርግጠኛ ነኝ በጣም እንደምትወዱት። ከወደዳችሁት ላይክ ማድረጋችሁን አትርሱ። በዚህ አጋጣሚ ደግሞ ሁሌ አብራችሁኝ ሆናችሁ አይዞሽ በርቺ ጎበዝ ያላችሁ ቪዲዮን ላይክ እያደረጋችሁ ለምታበረታቱኝ ሁሉ ሼር እያደረጋችሁ የምታግዙኝ ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ይኸው ስራው እንግዲህ ይሄን ይመስላል። እንደዚህ አድርጌ አጠናቅቄዋለሁ። መልኩ እንደምታዩት በጣም ቆንጆ ነው። ለዛሬ ያሰብኩት ስራ ይሄን ይመስላል። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። በሚቀጥለው ስራ እስከምንገናኝ በሰላም ቆዩ።